በሀገራችን ላይ በተከሰተው ምክንያት በበሽታው ምክንያት ማለት ነው ሁላችንም ርቀታችንን እንድንጠብቅ እንግዲህ ተነግሮ ነበረ ልክ እንደኔና እንደሱ እናንተ ደግሞ ለሁለት ይደረጋል ኦ ባልሽ እንደሆነ እንደቃለን እዚህ ጋር እኛ ማየት አለብሽ ሲጀመር እኛ ርቀታችንን ጠብቀን ነው ያለነው አንደኛ ባልሽ ማለት ነው እና ምስቴን ትየልድ እንደኔ አይ ጥለህ ሄድ ያለ ማንም ሰው የለም እዚህ ጋር ርቀታችንን ጠብቀን ነው ያለነው ወይ ደግሞ አይደለም አንቺ ባልሽ የምትወጂው ከሆነ ደግሞ እኮ ለሱ መጠንቀቅ አለብሽ ወይ ምን እያልሽን ነው እንዴ አይ ነው እናቱ ይቅርታ እናንተ ምን አገባችሁ ቆይ ምስቲያር እንደዛ ማለት ሰው እዚህ ጋር ራሳችሁ የሚወራውን ነገር ማየት አለባችሁ ለሌላ ሰው ማስተማር ያለባችሁት ነገር ስላለ እኛን አይታችሁ ለሌላ ሰው ትምህርት ለመስጠት ርቀታችሁን ጠብቃችሁ እኮ እናንተ ምን አገባችሁ ከዚህ ሞተር ላይ ወርዳችሁ በእግር ወክ ማድረግ አለባችሁ ሁለታችሁ ርቀታችሁ ጠብቃችሁ አንድ ላይ ታችሁ ቢሆንስ ምንድነው ቆይ ምንድነው ምንድነው አንተ ባንታ ቢያንስ ንቅሳት ላምድ እነሱ ምን ልታሰማም ምን አገባ ምስቴ አሁን ያንቻትም አንድ ላይ ኖሩ አብራ ተለያይታችሁም ኖሩ እሱ እኛን አይመለከትም ግን ካለበት የግዘው አንጻር አስከፍነት እርቀታችሁ ጠብቁ ብሎ በሚዲያ በምን በጆሮ ሁሉ የተነገረ ነው እና አሁን ምን እናርግ ምስቴን አውርደህ አንተ ለምን ነው ማለት እሱ በኮንትራት በታክሲያት መጣን አዋን ችግሮሽ በጣም አሁን ፍቅር ያላት መስል በጣም የሆነ ዛራና ቻንድራ ሊሆን አላችሁ ምን ነው አሁን አንድ ነገር ልንገርህ በጋም ለካ ለአንተ ህግ ምጣ እንዴ ለአንተ ጤንነት ለምን ጨነቅ? እባክህን አውርዳትና በእግራችሁ አሁን ካለው ከግዛው አስከፍነት አንጻር ላንቺ ብለን እኚህ ደግሞ ወጣቶች እዚህ ድረስ መጥተው የሚያስተምሩት አነጋገራቸው ደስ አይልም በቃ እሺ ደስ ታይ እዛ በርትሽ ግን ያን ነገር ሊገርሽ አሁን ካለው የግዛው አኳያ ካለው አስከፍነቱ ከበሽታው አስከፍነት አንጻር አንቺም ባልሽን እኚህም ወጣቶች ደግሞ በጎ ስራ የሚሰሩት አሁን የሚገርምሽ በየመንገዱ እጅ ስናስታጥቅ እኛን ይፎግራሉ ለምን ገላችንን አታጥቡም ይላሉ ይታይሽ እኚህ ወጣት ልጆች ለሚሰሩት በጎ ስራ ሲቀጥል አባቱ ርቀትን ጠብቅ ስል ሩጫ ነው 100 ሜትር ነው ይላል ይሄ የተፎገረ ስላለ ሁላችሁም ቢሆን ባካችሁ እንደነዚህ እኚህ ልጆች እንግዲህ እዳ ያለባችሁም ግን ሰብአዊነት በሚል ነው ወጡትና ባክሽ አሁን ለአንቺ ኮንትራት ታክሲ ይዘን እኛን ሸንሻ አሁን ከኛ ሻቡዳ ሸረሽ እንዳትል